ዛሬ በጣም ደስ የሚል ቀን ነው። ጎረቤቶቻችን፣ እናቶቻችን፣ አባቶቻችን ከነበሩበት ሁኔታ እንዲሻል ያለ ነገር አግኝተው ደስ ብሏቸው ፊታችሁን ማየት ብቻ ይበቃል እና በጣም ጥሩ ነው። አዋሬ ውስጥ እኔ ኢትዮጵያን ነው የማየው። አዋሬ ለቤተ መንግስት በቅርብ ርቀት የሚገኝ ጎረቤት ሊባል የሚችል ሰፈር ቢሆንም ላለፉት በርካታ ዓመታት የመጨረሻ የደህንነት፣ የጉስቁልና፣ የችግር በጣም አሳዛኝ የሚባል የአኗኗር ዘዬ ያለበት አካባቢ ነው። ከሁሉም የኢትዮጵያ ጫፍ በተለያየ ምክንያት የመጡ መስራት፣ ማደግ፣ መለወጥ፣ የተሻለ ህይወት የሚመኙ ሰዎች አጠቃላይ ኢትዮጵያ ውስጥ ባለው ሁኔታ የተነሳ እጅግ አሳዛኝ የሚባል አንድ ቤተሰብ አምስት ስድስት ሆኖ ባልተሟላ ሽንት ቤት፣ ባልተሟላ መኝታ ቤት የሚኖርበት አካባቢ ነው። ኢትዮጵያ ውስጥ አዋሬን የማይበት ዋናው ምክንያት ይህንን ስራ የጀመርነው የዛሬ 4 ዓመት ነው። በክረምት ዝናብ የሚያስቸግራቸውን ሰዎች አንዳንድ ሰው እንኳን ብናገዝ ብለን በበጎ ፍቃድ ስራ ነበር የጀመርነው። ሁላችሁም እንደምታስታውሱት የመጀመሪያዋ ቤት ለአንዲት እናት፣ ምናልባት ለሁለት እናት ሊሆን የሚችል በጣም አነስተኛ ቤት ነበር። ስንጀምር በአመቱ ክረምት ትንሽ ተሻሽለን አድገን ግራውንድ ፕላስ ዋን ለአንድ አምስት አስር ቤተሰብ የሚሆን ቤተሰብ ቤት መስራት ቻልን። በሚቀጥለው በሶስተኛው አመት አደግንና ግራውንድ ፕላስ ፎር አካባቢ የሚሆን መጠነኛ ሱቅም ያለው ትንሽ በርከት ያለ ሰው የሚይዝ ሰራን። በአራተኛው አመት ይሄ ከፊት ለፊታችን ያለው ዘንድሮ ክረምት ማለት ነው፣ እሱም ግራውንድ ፕላስ ፎር ሆኖ ግን ከአምናው ትንሽ በኳሊቲው በጋራ መጠቀሚያ ስፍራዎች ላይብረሪን ጨምሮ ሻል ብሎ ዘመናዊነትን ተላብሶ መጣ። ይሄኛው ግን ተአምር ነው። አንደኛ የምንሰራው ሁላችሁም እንደምታስታውሱት የምንሰራው በየክረምቱ ነው። በአመት ጠብቀን ክረምት ነበር የምንሰራው እና ይሄን አስመርቀን ቁልፍ ካስረከብን በኋላ ዘንድሮ የመስቀል ዕለት ከፕራይም ሚኒስትር ኦፊስ ጋር የሚሰሩ ኮንትራክተሮች፣ ሰራተኞች ምሳ ግብዣ ነበረን። እዚያ ምሳ ግብዣ ላይ መስቀል 17 ማለት ነው፣ ለመጀመሪያ ጊዜ አቶ ዮናስ የኦቪድ ኩባንያ ባለቤት አግኝቼ ተነጋገር። አዋሬ አካባቢ መቀየር እንፈልጋለን፣ ያለን ገንዘብ መጠነኛ ነው፣ ከመንግስት ስለማንሰራ እንደምታውቁት ያለን ገንዘብ ውስን ነው እና ልታግዘን ትችላለህ ወይ አልኩት። እችላለሁኝ፣ ሌው ቦታውን አለ። 10 ቀን ነው የፈጀበት እስከ መስከረም 28 17 ተነጋግረን እስከ መስከረም 28 ቦታውን አይቶ ዲዛይን ሰርቶ ልጀምር እችላለሁ አለ። እንደው ጀመርን እንኳ ቢባል ቁፋሮ የጀመርነው መስከረም 28 29 ነው። ዛሬ ታህሳስ 28 3 ወሩ ነው። በሶስት ወር ውስጥ ኢትዮጵያ ውስጥ ግራውንድ ፕላስ 11 የቤት እቃ የተሟላለት በዚህ ጽዳት የተሰራ ቤት የግለሰብም አይቼ አላቅም እንኳን የሚታገዝ ማለት ነው። አቶ ዮናስ ብዙ ነገር ነው የረዳን። እኛ መጠነኛ ገንዘብ ነው የሰጠነው፣ ገንዘቡን አፍስሷል። እጅግ ብርቱ የሆኑ ወንድምና እህቶቹን አሳትፎ 24 ሰዓት ሰርቷል። በሶስት ወር ህንጻ ኢትዮጵያ መስራት እንደምትችል 100% ዲዛይኑም ሰራተኞቹም ኢትዮጵያውያን ሆነው ለኢትዮጵያ የኮንስትራክሽን ኢንዱስትሪ እጅግ አስተማሪ የሆነ ነገር አሳይተዋል። በሶስት ወር አሁን ደግሞ ውስጥ ገብተን ስንመለከት ወንበርም፣ አልጋም፣ ጠረጴዛም፣ ማንበቢያም እንደው ለድሃ እንዲሆን እንዲመች በአነስተኛ ቦታ ላይ ምቹ ሆኖ መኖር እንዲችሉ ተደርጎ ከልብ የተሰራ ስራ፣ ለመስጠት ሳይሆን ከልብ እንደ ራስ የተሰራ ስራ ነው። እንጀራ መጋገሪያው፣ ልብስ ማጠቢያው በጣም ያስገርማል።
እና መስጠት እንደዚህ ነው መስራትም እንደዚህ ነው ቀናንሶ ሳይሆን ከልብ ሙሉ በሆነ መንገድ ለራስ ለናት ላክስት ለህት እንደሚሰራ አርጎ መስራት ነውና አቶ ዮናስ ትልቅ ታምር ነው የሰራው እኔ የሰጠሁ በጣም ትንሽ ገንዘብ ነው በኔ ገንዘብ እንዳልሰራው አውቃለሁ ግን እርግጠኛ ሆኜ የምነግርህ ከዚህ ቀደም ስራዎች ሰርተህ ሊሆን ይችላል ወደፊትም ተሰራ ይሆናል የመጨረሻው በረከት ላንተ ሳይሆን ለልጅ ልጆች የሚተርፍ በረከት ከዚህ ታገኛለህ ሁሉም ባለው አቅም በጉልበቱ በውቀቱ በገንዘቡ ተባብሮ ወገኔ ዘሬ ሰፈሬ ሳይል ለሁሉም ሰው ቢሰራ ኢትዮጵያን መቀየር እንደሚቻል አዋሪ አመላካች ነው አዋሪ ከተቀየረ የአዋሬ እናቶች ከሳቁ ኢትዮጵያ ትስቃለች ማለት ነው። ጅማሯችን በጣም ተስፋ ሰጪ ነው። እንግዲህ እንደባለፈው የማይሆን ቃል እንዳልገባ የመጽሐፉ ገንዘብ አልቋል። ከመንግስት ደግሞ መጠቀም አልችልም። አሁን በዚህ አጋጣሚ መርዳት እንፈልጋለን። አብረን እዚህ አካባቢ ልክ እንዳቶ ዮናስ መስራት እንፈልጋለን ቢሉ ሰዎች ካሉ ዛሬ የሚነሱ ሰዎች ስላሉ ቦታ ስላለን በዚሁ አጋጣሚ ጋብዛለሁ እኔን ደግሞ አንድ አመት ተጠብቁኛላችሁ ሌላ መጻፊን ሲጨርስ እሱን ሽጬ ደግሞ እንደገና እንዲሁን ቀጥላለን ማለት ነው በጣም ደስ ብሎኛል እንኳን ደስ ያላችሁ አዲስ አበባ ውስጥ በየሰፈሩ በጣም በርካታ ስራዎች ይሰራሉ በየሰፈሩ እናፈርሳለን እንተክላለን መንገድ እንሰራለን ከንቲባ ባንድ በኩል ትሮጣለች የከተማው አመራሮች በሌላ በኩል ይሮጣሉ እኛ 4 ሰዓት 5 ሰዓት ከተማ ውስጥ እየዞር እናስተክላለን ይሄን የምናደርገው ቅናት ስላለብን ለፖለቲካ ሰዎች እንዲያመሰግኑ አይደለም ቅናት አለብን የኛም ሀገር እንደሰው ውብ ሆና ተሻሽላ አምራ ማየት አለብን እኛ ባይሞላልን ልጆቻችን አይጉደልባቸው የሚል ቁጭት ስላለን እናሳካዋለን አዲስ አበባን በገባነው ቃል መሰረት ተረባርበን በጣም በርካታ ስራዎች እየተሰሩ ነው በሚቀጥሉት አመታት እጅግ ሻል ያለ ከተማ እናደርጋለን ነገር ግን የምንሰራው ስራ ልክ ዛሬ እንዳደረግነው እጃጠር ሰዎችን መግዛት የማይችሉ ገንዘብ የሌላቸው አቅመ ደካሞች እድሜያቸው ጠናጠና ያሉ እናቶችን የማያስብ ከሆነ ዋጋ የለውም ሰው ተኮር መሆን አለበት ሀብታም ፎቅ ይሰራል ከተማው ፎቅ በፎቅ ነው ግን እንደ መንግስት ማሰብ ያለብን መግዛት የማይችሉ መስራት የማይችሉ እንደው 6 ወርም 1 አመት 2 አመትም ፎይ ብለው ተኝተው የሚያርፉ ሰዎች መፍጠር ያስፈልጋል ለምን የነሱ ምርቃት ደግሞ ከብዙ ገንዘብ በላይ ስለሆነ እኛ እየደረሰብን ያለው ዱላ ብዙ ነው ይሄን ሁሉ ዱላ ተቋቁመን በነጻነት እንደከዚህ ቀደም መሪዎች ተደብቀን አይደለም በነጻነት እየዞር እንድንሰራ ያደረገን የናንተ ጸሎት ነው ይሄ ይቀጥላል የሚቆም ነገር የለም እንሰራለን ኢትዮጵያን እንቀይራለን ኢትዮጵያን እናበለጽጋለን ህዝቦቿ አንዳንዶቹ ዛሬ አንዳንዶች ነገ አንዳንዶች ከነገ ወዲያ ይረዱ ይሆናል እኛ እናቋርጥም ስራችን የመጨረሻው መልእክቴ የኦቪድ ሰራተኞች በየቀኑ ማታ መጥቼ የማያችሁ ኢትዮጵያ እንደናንተ አይነት ሰዎች በርከት ታርጋ ማፍራት ከቻለች ምን ልትሆን እንደምትችል አስቡት። ሁለት ሰርታችኋል በየቦታው 100 200 1000 ብንሰራ ስንት ሰው የቤት ባለቤት እንደምናደርግ አስቡት። በስራችሁ ልትኮሩ ይገባል። የሚያስፈልገው ብርታት ነው። በልመና በወሬ በትችት በትንተና አገር አንገነባም። በስራ ብቻ ነው። ቆፍረን ተክለን አቁመን ብቻ አገር አንገነባም። የገነቡም እንደዛ ነው የገነቡት እኛም እንደዛ ነው የምንገነባው እና ወጣቶች ናችሁ በዚያ ትጋት ስትሰሩ ለሊት ማየት በጣም ተስፋ ይሰጣል ያጽናናል ያኮራልና እንኳን ደስ ያላችሁ ማለት እፈልጋለሁ አቶ ዮናስ እዚህ ጥይት ቤት ካምፕ የነበረውን ቦታ በዚህ መልክ ሳይሆን በኢንቨስትመንት መልክ ማልማት ጀምሯል በፈጠነ ጊዜ እየሰራ አዳዲስ ገበያ ለአዋሬ እንደሚፈጠር ተስፋ እናደርጋለን ከጎን ሆነን አብረን እንገነባለን አደራ ማለት የምፈልገው
ጊዜ የለንም። አዋሬን ቶሎ መቀየር እንድችል የፕራይቬት ሴክተር የምታግዙም ሰዎች ፈጠን ፈጠን ብላችሁ ይሄን አካባቢን ቀይር። አዋሬን ያልቀየረ መንግስት እመኑኝ ኢትዮጵያን አይቀይርም።